ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት በሶስት አይነት ግብአቶች ብቻ የሚዘጋጅ ሁለት አይነት የብስኩት አሰራር ነው። እንደምትወዱ ተስፋ አደርጋለሁ። አብራችሁን ቆዩ። አንደኛውን ለማዘጋጀት የተጠቀምኩት አንድ ኩባያ የገበታ ቅቤ ወይም ሁለት ስቲክ እንደዚህ ከፍሪጅ አውጥቼ ውጪ አቆይቼዋለሁ። ሁለት ኩባያ የፍርኖ ዱቄት እና ግማሽ ኩባያ የስኳር ዱቄት ናቸው። የስኳር ዱቄቱን ቅቤው ላይ ጨምርና በደንብ አድርጌ አዋህደዋለሁ። ከፍሪጅ አውጥቼው ስለቆየው ቅቤው ልስልስ ያለ ነው፣ በቀላሉ ይዋሃድልናል። እንዲህ አብሮ ከተዋሃደ በኋላ የፍርኖ ዱቄቱን እንጨምረውና በደንብ አድርገን በእጃችን እናሸዋለን ማለት ነው። በደንብ ሲዋሃድ እንዲህ አንድ ላይ ነው የሚያያዘው። እንዲህ ነው የሚሆነው። ከዛም የምጋግርበት እቃ ላይ አድርጌ በእጄ እንደ አራት ማዕዘን አድርጌ አስተካክለዋለሁ ማለት ነው። ከፈለጋችሁ በመዳመጫም መዳመጥ ትችላላችሁ፣ እንደሚመቻችሁ ማለት ነው። ኦቨኑን በ350 ዲግሪ እያሞኩት ነው። ከልጆች ጋር የሚሰራ ከሆነ ደግሞ ለልጆችም ያው ፈን ይሆንላቸዋል ማለት ነው። እና እንደዚህ አድርገን ካስተካከልን በኋላ በፒዛ መቁረጫ ወይም ደግሞ በቢላ እንዲህ እንቆራርጠዋለን ማለት ነው። በተቻለ መጠን ያው እኩል ሳይዝ እንዲሆንልን አድርገን እንዲንቆራርጠውና ከዛ በሹካ ወጋ ወጋ እናደርገዋለን። እንዲህ አስተካክለን ከጨረስን በኋላ ከ20 እስከ 25 ደቂቃ የሚሆን እናበስለዋለን። እና ይሄው ይሄንን ይመስላል። ከበሰለ በኋላ በጣም የሚጣፍጥ ለልጅ ለአዋቂ የሚሆን ቆንጆ ብስኩት ነው። እና ተመልካቾቼ ብዙ ደቂቃ ሳይፈጅብን በሶስት ግብአቶች ብቻ ይሄን የመሰለ ቆንጆ ብስኩት ማዘጋጀት እንችላለን ማለት ነው። እናንተም እንደምትወዱት ተስፋ አደርጋለሁ። አሁን ደግሞ ሁለተኛው እናዘጋጃለን። የተጠቀምኳቸውም ሶስት ግብአቶች ናቸው። አንድ ኩባያ የፍርኖ ዱቄት፣ አንድ ኩባያ የኦቾሎኒ ቅቤ እና ሩብ ኩባያ ስኳር ናቸው። የኦቾሎኒ ቅቤውን እና ስኳሩን አንድ ላይ አደባልቀዋለሁ፣ በደንብ አድርጌ አዋህደዋለሁ። ከዛም ዱቄቱን እጨምርና አብሬ በእጄ አዋህደዋለሁ። በደንብ ሁሉም አንድ ላይ እስኪዋሃድ ድረስ በደንብ እናሸዋለን ማለት ነው።
ኦቾሎኒ ለሚወድ ሰው ይሄ በጣም አሪፍ ብስኩት ነው ወይም ኩኪስ ነው። እንዲህ ሁሉም በደንብ እንዲህ ከተዋሃደልን በኋላ የምጋገርበት እቃ ላይ አድርጌ ትንሽ ትንሽ እንዲህ የቆረጥኩኝ እያድበለበልኩኝ ጠፍጠፍ ጠፍጠፍ አድርጌ እንዲህ አስቀምጣቸዋለሁ መጋገሪያ ላይ በ350 ዲግሪ ኦቨኑን እያሞኩት ነው። እና ሁሉንም እንዲህ አስተካክላለሁ። ከዛም በሹካ ወይም ደግሞ በከባብ እንጨትም ወጋ ወጋ እናረጋዋለን ማለት ነው። ያው ቤታችን ባለን እቃ ከላይ እንዲህ ወጋ ወጋ አድርገን ቅርጽ እናወጣበታለን። እና ሁሉንም እንዲህ እጨርሳለሁ። አስተካክለን ከጨረስን በኋላ ከ10 እስከ 15 ደቂቃ የሚሆን እናበስለዋለን ማለት ነው። ይሄው አሁን በስሎ ወጥቶልኛል እና እንዲቀዘቅዝ ለአንድ 10 ደቂቃ የሚሆን ቁጭ አድርጌው ነበር። በጣም ሶፍት ስለሆነ ከኦቨን እንዳወጣ ነው ወዲያው አናነሳውም። ለአንድ 5 ወይም 10 ደቂቃ የሚሆን እንዲቀዘቅዝልን ቁጭ ማድረግ ይኖርብናል። በሶስት ግብአቶች ብቻ በትንሽ ደቂቃ ይህን የመሰለ ቆንጆ ኩኪስ ወይም ብስኩት ማዘጋጀት እንችላለን ማለት ነው። ለልጆች ለአዋቂዎች የሚሆን በጣም የሚጣፍጥ ለመክሰስ ወይም ለዲዘርት የሚሆን ቆንጆ ብስኩት ነው። እናንተ ሞክሩ፣ ትወዱታላችሁ። አስተያየታችሁንም ጻፉልኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግመን እስከምንገናኝ በያላችሁበት እግዚአብሔር ሰላም ይብዛላችሁ። ደህና ቆዩኝ።